ሰላም ጤና ይስጥልን ክቡራና ክቡራት የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾቻችን፣ ዛሬ ልዩ ዝግጅት ይዘን ቀርበናል። በዛሬው ልዩ ዝግጅታችን በአብዮት አደባባይ የተደረገው የኢፍጣር ክልከላን በሚመለከትና ተያያዥ ጉዳዮች ላይ የምንወያይ ይሆናል። ለዚህ ውይይት ከኔ ጋር ነስሩ ሀሰን ከኒዘርላንድ እና ዚያድ አብዱሌ ከኖርዝ አሜሪካ፣ እኔም አብዶ ቃዲ አባጀበል አብረን የምንወያይ ይሆናል። በቅድሚያ እንኳን በደህና መጣችሁ። አመሰግናለሁ። አብዲ እንኳን በደህና ቆየህን። አብዲ በጣም ጥሩ። እንግዲህ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ ለረጅም ዘመናት የሙስሊሙ ማህበረሰብ አንዴም እንደ መጤ በሌላም መልኩ ደግሞ እንደ ሁለተኛ ዜጋ ይታይ ነበር። በተለይም ደግሞ በነገስታቱ እና በአጼዎቹ አገዛዝ ዘመን ኢቭን እስልምናን ፕራክቲስ የማድረግ ሁሉ ክልከላ የነበረበት ጊዜ ነበር። አሁን ይህ ነገር ከጊዜ ወደ ጊዜ እየተሻሻለ ሁሉም ኢትዮጵያውያን በእኩልነት የመኖር መብታቸው ይጠበቃል ተብሎ በሚታሰብበት ወቅት እና ብዙ ትግል ተደርጎ ብዙ መስዋዕትነት ከተከፈለም በኋላ ዛሬም የብልጽግና ጀሌዎች ተመሳሳይ የሆነ በደል በሙስሊሙ ማህበረሰብ ላይ እያደረሱ ነው። እስቲ መጀመሪያ ወደ ጥልቅ ውይይት ከመግባታችን በፊት በአጠቃላይ ያለውን ሁኔታ እንዴት ትመለከቱታላችሁ? ነስሩ፣ ከአንተ ልጀምር። ኦኬ፣ አመሰግናለሁ አብዴ። ያ ጥቅል ሁኔታውን ለማስቀመጥ ኢትዮጵያ በታሪኳ ከድሮ ጀምሮ እስካሁን ድረስ ከሙስሊሙ ማህበረሰብ ጋር ለመታረቅ ችግር ውስጥ ያለች አገር መሆኗን በተጨባጭ የሚያሳይ ነገር ነው። በኢትዮጵያ በሌሎች በተለይ በብሔረሰብን በተመለከተ ያለውን ችግር እንዴት እንደምታስተናግድ በቋንቋ በባህል ሁሉ ነገር እናውቃለን። የሃይማኖቱም እንደዛው ነው። ከዛ ብበልጥ እንጂ ከዛ የምታነስ አይደለም። በድሮ ጊዜ እንዴት ምን ስባል እንደነበረ እናውቃለን። ማህበረሰቡን እንደመጤ እስከ መቁጠር ሁሉ ነበር የተደረሰው። ስንት ሚሊዮን ሙስሊም በምኖርበት አገር ውስጥ ኢድ ሁሉ የማይከበርበት አሳፋሪ አይነት ድርጊት ነበር እዛ ሀገር ውስጥ ሲካሄድ የነበረው። ያ ሳያንስ በፍጥነት ከዛ ከነበረው ለዘመናት ከነበሩት ችግሮች ተላቃ በፍጥነት ነገሮችን አስተካክላ አገሪቷን ለሙስሊምም ለክርስቲያኑም ሃይማኖት ላለውም ሃይማኖት ለሌለውም እኩል ሁሉንም በእኩልነት የምታስተናግድ አገር ማድረግ ሲገባቸው ዛሬ ደግሞ በዲሞክራሲ ስም በእኩልነት ስም ስልጣን ላይ ያሉት ለዛውም ደግሞ የሙስሊም ማህበረሰብ ታግሎ ስንት ዋጋ ከፍሎ ባመጣው ነገር የስልጣን ወንበር ላይ የወጡ ሰዎች እራሱን በድሮ ጊዜ የነበረውን ደብል ዳውን ሲያደርጉት የሙስሊሙ ማህበረሰብ አይደለም ትልቁን የጠየቀውን ብዙ ጥያቄዎች ልመለሱለት አይደለም መሰረታዊ የሆነው በአደባባይ ወጥቶ አንድ ላይ ሆኖ የሚፈልገውን ነገር አድርጎ የመመለስን ትንሿን መብት ራሱ የማይከበርበት አገር ሆና ስናያት በጣም የሚያሳዝን። አገሪቷ ከድሮ ብዙም ያልተማረች ከድሮ ስርዓት ብዙም ያልተላቀቀች አገር እንደሆነች ነው በትክክል የሚያሳየው። ይሄ ነገር ምን ነው የሚያስታውሰኝ? ወደ ድሮ ከፍታ ሲባል የነበረው በብዙ አጋጣሚ በተለይ ጠቅላይ ሚኒስትር አብይና አንዳንድ ሰዎች የሚያነሱት ነገር በእርግጥም ሲነገር የነበረው ከፍታ ሙስሊምን አግለው ያቺን አገር የሌላ የማድረጉ ነገር ውስጥ ለውስጡን ሲሰራ እንደነበረ ብዙ ሰዎች ሲያነሱ ነበረ። በተጨባጭ ደግሞ ይኸው በሚሆኑት ነገር በወሬ ሳይሆን መሬት ላይ በምናያቸው ነገሮች እውን መሆናቸውን በትክክል እያየን መሆኑን ነው እኔ የማየው። በጣም አመሰግናለሁ። እስቲ ዚያድ፣ አንተም እዚህ ጉዳይ ላይ እንግዲህ እንደሚታወቀው ይህ ጠቅላይ ሚኒስትር ማለት የአሁኑ ጠቅላይ ሚኒስትር 4 ኪሎን በተቆጣጠረበት ጊዜ አብሮ ይዟቸው የገባቸው ሰዎች በአመለካከት ለምሳሌ ኢትዮጵያን እንደ መለኮታዊ ሀገር እና አንድ ብሔረሰብ አንድ ሃይማኖት የበላይ እንደሆነ ለእያንዳንዱ ከተማ የተለየ ሃይማኖታዊ ስም እንዳለ የሚዘግቡ እስላም እዚህ ምዛን ወረረን ብለው የሚናገሩ እንደነ ዲያቆን ዳንኤል ክብረት አይነት ሰዎችን ነው እንግዲህ እንደ አማካሪ አድርጎ ቤተ መንግስት ይዞ የገባው። አሁን የምናየው ሁኔታ የእነዚህ ሰዎች ጫና ነው ማለት ይቻላል? እስቲ ጨምረህበት ያለውን ሁኔታ ዚያድ።
አመሰግናለሁ አብዱ። እንግዲህ አጠቃላይ የኢትዮጵያ ሙስሊሞች የፖለቲካ ታሪክ አጠቃላይ ሀገሪቷ ውስጥ የነበረው ነገር በሙሉ እንዴት ትሪት ሲደረጉ እንደነበሩ እንዴት ሲታዩ እንደነበሩ በጣም ብዙ ጽሁፎች ተጽፈዋል፣ ብዙ ነገሮች ተነግረዋል። በርካቶች በተለያየ አጋጣሚ ገልጸውታል። አሁን ወንድም የነሳውም አንዳንድ ያነሳቸው ነገሮች አሉና እኛ እንደ በኦሮሞ ማህበረሰብ ውስጥ በኦሮሚያ በሰፊው የሚነገሩ ነገሮች አሉ፣ ህዝቡም አምኖ የተቀበላቸው ነገሮች እና ያ ነገር ምንድን ነው? ኢትዮጵያ ሁለት በሽታዎች ነው ያለባት እንደ ሀገር። አንደኛ በሽታዋ እስልምናን መጥላት ነው፣ ኢስላሞፎቢያ የምንለው ማለት ነው። ትልቅ በሽታ ነው፣ ልትላቀቀው ያልቻለችው ዘመናትን የተሻገረ በሽታ ነው። ሁለተኛው በሽታ ደግሞ ኦሮሞፎቢያ ነው እና ሁለቱን አስተሳስሮ ጨፍልጎ የያዛት በሽታ ነው ኢትዮጵያን ከዘመን ወደ ዘመን እየተቸገረች እንድትዘልቅ እያደረጋት ያለው ማለት ነው። ያ በሽታ ስላልተላቀቃት ነው ዛሬም እያየን ያለነውን ነገር እያየን ያለነው እና ምን እንደተፈጠረ ምን እንደነበረ ያው እንግዲህ የኢትዮጵያ ህዝብ በሰፊው ያውቀዋል። ምን አይነት አድሎ ሲሰራ እንደነበረ፣ ምን አይነት መድሎ ሲደረግ እንደነበረ፣ የኢትዮጵያ ሙስሊም እንዴት ሲገፋ እንደነበረ አስረጃ አይጠይቅም። ነገር ግን ጊዜው ላይ ቆመን ዛሬ ላይ ቆመን ደግሞ ስናየው ከተከፈለው መስዋዕትነት ካለው ህዝባዊ ንቃተ ህሊና ዓለምም ከደረሰችበት እድገት አንጻር ስናየው ዛሬ የምናየው ነገር በተለይ ኢትዮጵያ ላይ የምናየው ነገር በጣም ያልተጠበቀ እና በጣም የሚያሳፍር ነው። በእርግጥ ለዳይቨርሲቲ ቦታ የምንሰጥ እኩልነትን በደንብ አድርገን ለምንመለከት ሲሪየስሊ ለምንመለከት ሰዎች ኢትዮጵያ ውስጥ በኢትዮጵያ ሙስሊም በድምጻችን ይሰማ ስትረግል፣ ከዛ በኋላ ደግሞ የቄሮ ስትረግል ያንን የወያኔ የበላይነት የነበረበትን ስርዓት ሲገረስስ አዲሱ አመራር ሲመጣ ወደ ነበረው የትላንትና የውድቀት ጎዳና ይሄዳል የሚል ግምት አልነበረንም። ነገር ግን ለውጡ አመት ተኩል ሲደርስ አብዛኛዎቻችን ማለት በሚቻል ደረጃ አደጋ ውስጥ የወደቀ ነገር ብለን ያዝነው አንደኛው ጉዳይ ብዝሃነትና እኩልነት ነው። በወሬ ወይ ደግሞ በማኒፌስቶ ደረጃ አለን ብለን ከሚያወሩት ባሻገር በተጨባጭ ኢትዮጵያ ውስጥ ያየ ነው። ባለፈው አንድ አመት ተኩል በተጨባጭ ያየ ነው። የሀገሪቷ የፖለቲካ አካሄድ ሙሉ በሙሉ ዳይቨርሲቲን አቮይድ የሚያደርግ የሆነን አካል የበላይነት የሆነን ሃይማኖት የበላይነት ቅድም እንደተገለጸው የከፍታ ብለው እነሱ የከፍታ የሚሉት የሆነ ዘመን ለማንገስ እንደሆነ በተጨባጭ ስላየን በተደጋጋሚ ስንመክር ስንናገር ነበረ። ለውጡ መንገዱን ስቷል፣ እየተካሄደበት ያለው ነገር ለብሔር ብሔረሰቦች አደጋ ነው፣ ለሃይማኖቶች አደጋ ነው የሚል ነገር በተደጋጋሚ እያሳሰብን ነበረ። በእርግጥ እኛ የተናገርነው ነገር እየሆነ ዛሬ ላይ ግን በተለይ የኢፍጣር በአብዮት አደባባይ በህዝብ ገንዘብ የተገነባ አደባባይ ማንም የሚጠቀምበት ጨፋሪ ሳይቀር የሚጠቀምበት አደባባይ ላይ ሙስሊሞች መጠቀም አትችሉም ኦፊሻሊ የተባሉበት ደረጃ ላይ መድረሳችን እኔ በሁለት መልኩ አየዋለሁ። በእርግጥ ዲቴል በኋላ እንመጣበታለን። በአጭሩ አንቂ ነው የሚል ነገር ነው ለማንሳት ሞክረው፣ በኋላ ላይ ዲቴሉን እመጣበታለሁ። በጣም አመሰግናለሁ ሁለታችሁንም። እስቲ እኔም ትንሽ ነገር ሊጨምርበት እና ጠቅላይ ሚኒስትሩ በህዝብ ትግል መንበሩን በተቆጣጠረበት ጊዜ ብዙ ጥያቄዎች ነበሩ። ሁላችንም እንደምናውቀው የብሔር ብሔረሰቦች ጥያቄ አለ፣ የሃይማኖት ጥያቄ አለ። ለነገሩ የብሔር ብሔረሰቦች ጥያቄ ከሃይማኖት ጥያቄ ጋር የሚያያዝበት ቦታም አለ። ምክንያቱም የመብት ጉዳይ ስለሆነ መብትን ለአንዱ ሰጥተህ ለሌላው የምትከለክልበት የለም። ሁሉም አብሮ የሚመለስ ጉዳይ ነውና ዲሞክራሲ ከመጣ ለሁሉም ነውና። ጠቅላይ ሚኒስትሩ ግን ህዝቡ የተማመነበትን በድምፃችን ይሰማ፣ አሁን ዚያድ እንደጠቀስከው ብዙዎቹ የታሰሩበት የተገደሉበት፣ በቄሮ ትግል በሺዎች የሚቆጠሩ ያለቁበትን ጥያቄ ላይ ፎከስ አድርጎ ያንን መልሶ ብሔራዊ መግባባትን ፈጥሮ ኢትዮጵያን ወደ ለውጥ
ትክክለኛው ለውጥ ወይ ወደ ሽግግር ከመምጣት ይልቅ ይዞ የመጣው ትልም ነበረው ህልም እሱ ምንድነው ንጉስ የመሆን ያንን ንጉስ ለመሆን እነዚህን ጥያቄ ያነገቡ ኃይላት መሪዎቻቸውን ራሱ አንድ እርካብና መንበር ብሎ በጻፈው መጽሐፍ ውስጥ ባስቀመጠው ስትራቴጂ ጥያቄያቸውን የማዘናጋት የማስረሳት ከተቻለም የመግደል የማጥፋት አካሄድን ነው የተጠቀመው ለምሳሌ የኦሮሞን እና የሌሎች ብሔር ብሔረሰቦችን ጥያቄዎች ለማፈን በገንዘብ ሊገዛቸው የሚችላቸውን በትግል ውስጥ የነበሩ ሰዎችን በገንዘብ ያልቻላቸውን በእስራትና በግድያ ከመንግስት መዋቅር ውስጥ በማስወገድና በመሳሰሉት ልክ እንደዚያው የሃይማኖት መሪዎችንም በሃይማኖት ዙሪያ ሲታገሉ የነበሩ ሰዎችን ግለሰቦችን ይዞ እነዚህ ግለሰቦች ተጽዕኖ ፈጣሪ ተብለው የሚታሰቡ በተለይ በሙስሊሙ ማህበረሰብ እነሱን አቅርቤ ጥያቄውን የማስተው ጥያቄውን የማዘናጋት አካሄድ ነው የመረጠው እንግዲህ ይህን ያልኩበት ምክንያት ጠቅላይ ሚኒስትሩ ደብል ስታንዳርድ የሆነ ፓራዶክስ የሆነ አካሄድ ነው ብዙን ጊዜ የሚጠቀመው ቤተ መንግስት ውስጥ ለእስልምና ሃይማኖት መጨቆን ለብሔር ብሔረሰቦች መጨቆን ምክንያት የሆኑ ነገስታትን ሐውልት ሚሊዮን ዶላሮች ገንዘብ እያወጣ ያስተክልና የታሪክ ጠባሳ ያለባቸውን ሰዎች እያቆሰለ እንደገና ደግሞ ያንን ታሪክ የሚዘክሩ ዛሬም የሚዘክሩ ትክክል የታላቅ ዘመን ያ ዘመን መልሰን ማምጣት አለብን ያ ዘመን አይገኝም ብለው የሚያምኑ በጣም ከእውነታው ዓለም የራቀ አስተሳሰብ ያላቸውን ሰዎች ቅድም ስም የጠቀስኳቸው እንደነ ዲያቆን ዳንኤል ክብረት አይነት ሰዎችን ይዘ ሀገር አሁን ዲያቆን ዳንኤል ክብረትን ይዘ የሙስሊሙ ማህበረሰብ ጥያቄ እንዴት ነው የምትመልሰው እሱን አማካሪ አድርገ ይህ ሰውዬ እኮ አዲስ አበባ ውስጥ መስጂድ በዛ ብሎ በአደባባይ የተናገረ ሰው ነው ነጃሺ የሚባል ንጉስ አልነበረም ውሸት ነው የሙስሊም አክራሪዎች ያመጡት ትርክት ነው ብሎ የሚናገሪ እኮ በቪዲዮ በማስረጃ ያለ እኮ ነው እና ይህ የብልጽግና መንግስት በተለይም ደግሞ የጠቅላይ ሚኒስትሩ አካሄድ ዛሬ ለደረስንበት እናንተ እንዳላችሁት የግብር ከፋዩ የሁሉም ማህበረሰብ በአንድ መልኩ አዲስ አበባ የሁላችንም ናት ብለው የሚከራከሩ ሰዎች ናቸው ዛሬ አዲስ አበባ የሁላችንም ናት ግን አደባባዩ የኛ ብቻ ነው እያሉ ያሉት እና እንግዲህ የፖለቲካ ኢትዮጵያን የምታስተዳድርበት ፖለቲካ መስመሩን ሲያጣ ሀገር ወደ ጦርነት ወደ ተለያየ ችግር ስትገባ መጨረሻ ላይ ይሄ እንደዚህ አይነትም እብደት ይመጣል ምንም ችግር የሌለውን አደባባይ ላይ ወጥተን እናፍጥር ሰላማዊ ኢፍጣር ነው ክርስቲያኑንም ጋብዘ ሌላውንም ወገን ጋብዘ የምታደርገው ነው አይ እናንተ ሁለተኛ ዜጋ ስለሆናችሁ እዛ አደባባይ ላይ መጠቀም ይችላል አንድ የበላይ አካል አለ የበላይ ሃይማኖት ከፍታ ያለው ቋንቋው ምንም በቃ ይሄንን ነው ለማስረጽ የሚፈልጉት እና እስቲ እኔ በዚህ ላይ ላብቃና ነስሩ ይህ ሁኔታ በዚህ ከቀጠለ ወዴት ያመራ ነው ብለ ታስባለ አሁን ባለው ሁኔታ አሁን የደረስንበት የዛሬውን ህዝበ ሙስሊሙስ ወይንም ደግሞ ሌሎች እንደ ህዝበ ሙስሊሙም የተጨቆኑ ሌሎች ህዝቦች ምንድነው ማድረግ ያለባቸው ኦኬ ታንክ ዩ ይሄ በርግጥ ብዙ ጊዜ አብይም ሌሎች ሰዎችም በስመ ጠቀስከው ዳንኤል ክብረትም ሳይቀር የሚያወራው ኢትዮጵያን ከውድቀት ከመፍረስ እናድናለን ነው መዝሙሩ ይሄ ነው 24 ሰዓት ኢትዮጵያን እንድትበታተን እንድትፈርስ የሚያደርገው ኤግዛክትሊ በዛሬው ቀን የተሰራው አይነት ድርጊት ነው በተለይ ሲደጋግም ማለት ነው ኢትዮጵያ የምትገነባው ለነ ዳንኤል ክብረት ብቻ አይደለም ኢትዮጵያ የምትገነባው ለአንድ ብሔር ብቻ አይደለም ኢትዮጵያ የምትገነባው ወይ ደግሞ የምትኖረው ለአንድ ሃይማኖት ብቻ አይደለም እቺ ሀገር የብዙ ብሔር ሀገር እስከሆነች ድረስ እቺ ሀገር የብዙ ሃይማኖት ሀገር እስከሆነች ድረስ ሁሉን በእኩልነት አቅፋ
ሁሉንም ከሞላ ጎደል ሁሉንም አስተባብራ አስደስታ መኖር ስትችል ብቻ ነው የሀገር መኖር የምትችለው። ከዛ ውጪ እቺ ነገር ጥቂቶች ስለዘመሩ ጥቂቶች ስለዚህ ሀገር ብዙ ስላወሩ ብቻ እቺ ሀገር በሰላም ልትኖር አትችልም። ለምሳሌ አሁን ቅድም አስተታል ስለዳቆን ከዳንኤል ክብረት አብይ በርግጥ የአንድ ሃይማኖተኛ ያስፈልገኛል ብሎ ካመነ ላይ ያስፈልግም ይችላል እሱ ኦኬ የራሳችን አታይ ሊሆን ይችላል። ግን ያስፈልገኛል ብሎ ካመነ በጣም አርቆ የሚያስብ መሪ የዚህን አገር ፖለቲካል ወይ ደግሞ ኢትኒክ ወይ ደግሞ ይሄ ሪሊጂን ኮምፖዚሽን የሚያቅ መሪ ማድረግ ነበረበት። ያንን በትክክል ባላንስ የሚያደርግ አሁን ያለንበት ኢትዮጵያ ማንንም ማሳመን የማይችለው ምንድነው ዳንኤል እዛ ቁጭ ብሎ የጴንጤን ጥቅም የሙስሊምን ጥቅም ልክ እንደ ኦርቶዶክስ ያስከብራል ልክ ለሙስሊምም ለጴንጤም ለዋቀፈታም እንደዛው ይከራከራል ይሞግታል ብሎ መናገር በፍጹም ማንንም ሊያሳምን አይችልም። ኦኬ አስቀመጥከው መደረግ የነበረበት ልክ እንደዛው ለሙስሊም ጥያቄም የሚሟገትን ሰው እዛ ማስቀመጥ ከፕሮቴስታንትም ከሆነ እንደዛው ማስቀመጥ ከዋቀፈታም ሁሉ እንደዛ ማስቀመጥ ሃይማኖት የለንም ከመሉትም ራሱ ሌላ እንደዛ መሰብሰብ መቻል ነበረብህ ማለት ነው። እንደዛ ካልሆነ ኢትዮጵያ የመጣችበትን ታሪክ እናቃለን። ይሄ አይደለም ይሄ በመስጠር እንዲህ ከውስጥ ውስጥ እንደዚህ የምሰራው አይደለም በጋሃድ እኮ ነው ሙስሊም መጥየው ሲባል ነበረው በጋሃድ እኮ ነው ኢድ ሁሉ እንዳይከበር የተደረገው ይሄ ሁሉ ጠባሳ ያለበት ሀገር ነው። በዚህ ሁኔታ ውስጥ ሆነ ሌሎችን ጽንፈኛ የሚባሉትን አይነት ሰዎች አስቀምጠ አጣራ ችግር የለውም እነዚህ ሰዎች ለሁሉም ነው የሚሰሩት ለሁሉም ነው የሚናገሩት ብትማንንም ማሳመን አትችልም። ለምሳሌ ሌላ ሀገር እንዴት ነው የሚደረገው የሃይማኖትን እኩልነት በተመለከተ ሩቅ አንደም ወዳደጉት ምናምን ሀገር አንደም እዚሁ ቅርብ ታንዛኒያ ያለው ሁኔታ እንደ ናይጄሪያ ላይ የሚደረገው እንደ ናይጄሪያና ታንዛኒያ ውስጥ አይደለም ህዝብ ተንጫጭቶ አይደለም ህዝብ ጠይቆ ፓርቲዎች ራሳቸው ማንኛውም ፓርቲ ለስልጣን ሲፎካከሩ ምንድነው የሚያረጉት ይሄ ልክ እንደራሳቸው ህግ ያስቀመጡት ምንድነው ለፕሬዝዳንትነት እጩ የሆነ ሰው ሙስሊም ከሆነ ምክትሉ ምንድነው የሚሆነው ክርስቲያን ነው የሚሆነው። ታንዛኒያ ውስጥም እንዲህ ነው የሚሰራ ነበረው ላለፉት ብዙ አመታት ናይጄሪያ ውስጥም ይሄው ነው። ይሄ ሙስሊሙ ተንጫጭቶ ክርስቲያኑ ተንጫጭቶ አይደለም ያንን አገር እንደዚህ በጋራ ካልመሩት ማህበረሰቡን አንድ ላይ ማኖር ነገር አስቸጋሪ እንደሆነ በትክክል ስለሚያቆዝ ነው። ይሄ ቀዳዳዎችን የመድፈን ጉዳይ ነው። ለምሳሌ አሁን ታንዛኒያ ላይ ብዙ ጊዜ አይታችሁት ከሆነ ፕሬዝዳንቱ ሙስሊም ሲሆን ቫይሱ ክርስቲያን ነው፣ ፕሬዝዳንቱ ክርስቲያን ሲሆን ቫይሱ ሙስሊም ነው። ናይጄሪያም ላይ አሁን ያለውን ቡሃሪን ይዩት፣ ምክትሉ ክርስቲያን ነው። ከዚህ በፊት በቀደም የሞተውን የታንዛኒያ ፕሬዝዳንትን ካያችሁት መግፉሪ ክርስቲያን ነበር፣ ረዳቱ ቫይስ ፕሬዝዳንቱ ግን ሙስሊም ነበረች። ብዙ አገር ጋና ሁሉ ትንሽ ሙስሊም ያለበት እነ ናይጄሪያ እና ታንዛኒያን ካያችሁት ልክ እንደ ኢትዮጵያ ነው። ይሄ የሙስሊም የክርስቲያኑ ቁጥር ወይ 50-50 ነው ወይ 40-60 ነው፣ እሱ የክርክር ጉዳይ ነው። ግን በጣም ተቀራራቢ ቁጥር ነው። ጋና ግን ከዛም ያነሰ ነው። ኬንያ ሁሉ እዚህ ጎረቤት ሀገር የተመሳሳይ እንትን እየተወሰደ ነው። አሁን እዛ ደረጃ ባይደርሱም ብዙ ሰዎች ጽፈዋል፣ ብዙ ሰዎች ተናግሯል። ትንሽ ሙስሊም ያለበት ኬንያ ራሱ ብዙ ሙስሊም ካለበት ኢትዮጵያ ብላ የሙስሊሞች መብት እየተከበረ ነው። አይተነዋልም፣ ደግሞ በተግባር ሄደንም አይተነዋል ምን ያህል የኢትዮጵያ ሙስሊም ታፍኖ ተጨፍልቆ ባለበት ሁኔታ ኬንያ ውስጥ ያሉት ሙስሊሞች ምን ያህል መብት እንዳላቸው ብዙ ሰው አይቶታል። ሶ ኢትዮጵያ ውስጥ ችግር እያመጣው ያለው ምንድን ነው? ያቺ ነገር የአንድ ሃይማኖት ቅድምም አስተዋል አብደው ዚያድም አስተዋል ስወራ የነበረው ውሸት አይደለም፣ ስወራ የነበረው ፕሮፓጋንዳ አይደለም፣ ስናወራ የነበረው ይሄ የጥላቻ መርዝ የምርጨት ጉዳይ አይደለም። በተጨባጭ እየሆነ ያለውን ሰዎች በትክክል አይተውት ነው ሲናገሩ የነበሩት። አገሪቷንም ጠልተውት አይደለም። ይሄ ችግር በጊዜ ካልተቀረፈ ወደማንፈልገው አገሪቷን እንገነባታለን እያለ ወደ ውድቀት የመውሰድ ነገር ይሆናል ነው ጥያቄው። እየሆነ ያለው በተጨባጭ በነ ዳንኤል ክብረትና ሌሎች ያችን አገር ለዘመናት ሲባል እንደነበረው የክርስቲያን ደሴት ተብላ እንደተነገረችው በእርግጥም ሀገሪቷ
የ50 ሚሊዮን ሙስሊም ወደሞ የ55 ሚሊዮን 60 ሚሊዮን ሙስሊም አገር ሳትሆን የክርስቲያን አገር በተለይ በተለይ እየተሰራ ያለው አዲስ አበባ ላይ ዛሬም ብዙ አክቲቪስቶች ሲሆኑ ነበር። ይሄንን ወደ 70% የሚሆነው ክርስቲያን ነው። አዲስ አበባ የክርስቲያን ናት። መስቀል አደባባይ መሸፋፈን አያስፈልግም፣ የክርስቲያን ነው። ጃን ሜዳም የክርስቲያን ነው። ይሄ ነው እየተሰበከ ያለው። እየተሰራ ያለው ምንድነው? ከተቻለ ኢትዮጵያንም የክርስቲያን አገር፣ የአንድ ብሔር አገር፣ የአንድ ቋንቋ አገር እንደም ከዛ በፊት እስቲ እዚው ትከተላለህ። አስቀድመው የኦርቶዶክስ አገር በጣም የሚያሳፍረው ነገር የኦርቶዶክስ ኦሮሞዎች አሉ፣ ኦርቶዶክስ ሲዳማ አለ፣ ከሌላ ብሔርም አለ። በሚያሳፍረው መልኩ ግን መሻፈን ማስፈልገው ይሄንን ነው ልልህ ነው። ኖ ኖ አይ ላቋርጥ አይደለም። አሁን ያነሳኸው ነጥብ ላይ አንድ ግልጽ መሆን ያለበት ነገር ስላለ እሱን ግልጽ እንድታደርገው ነው ለአድማጭ ተመልካቾቻችን። ጃን ሜዳ እና መስቀል አደባባይ ወይ አብዮት አደባባይ የክርስቲያን ነው። በዓለም አሁን የምናውቀው የምንኖርበት የዌስተርን ዓለም ውስጥ ቸርች እና መስጊድ አለ። የይሁዳውያንም የመለኮታዊ ቦታ አለ። እሱ የነሱ ነው። ይሄ ከሰማይ በታች የሆነው ነጻፍ የሚሉት ደግሞ አየር የሆነ ለሃይማኖት አይሰጥም። ሁሉም ሃይማኖተኛውም ሃይማኖት የሌለውም የዚህ ፖለቲካ ደጋፊው ሜዛኛው የፖለቲካ አይዲዮሎጂ ያለውም ተሰብስቦ ሰላማዊ ሰልፍ የተለያየ ነገር የሚያደርግበት ነው የትኛውም ዓለም ላይ። ኢትዮጵያ ብቻ ይሄ ነገር እንዴት ነው ለአንድ ሃይማኖት ብቻ ሊሰጥ የሚችለው? ቸርች ያልሆነ መስጊድ ያልሆነ ነገር ሲጀመር ነገሩን እናሳጥር። የመስጂድና የቸርች ቦታ የሚባለው የቸርችና መቸርቹ ያለበትና መስጂዱ ያለበት ኮምፓውንድ ነው ከህግ አንፃር ዝም ብለህ ካየው። ከዛ በተረፈ ጎዳና እንደዚህ እንደ አብዮት አደባባይ ጃን ሜዳ ኢስ ፓብሊክ ስፔስ ነው። ማንኛውም አይደለም ኢትዮጵያዊ አንዱን ፈረንጅ ሄዶ ካረፈበት ምንም ማንኛውም ሰው ሊጠቀምበት የሚችል ነው። ይሄ ፓብሊክ ስፔስ ነው፣ እንደ ማንኛውም ፓብሊክ ጉድስ ነው። መንገድን በቤተ ክርስቲያን ፍለፊት ስላለፈ ብቻ፣ በመስጂድ ፍለፊት ስላለፈ ብቻ አንድን ጎዳና የኔ ነው እንደማለት ነው። ከዛ በምንም መልኩ አይለይም። ይሄ የመስቀል ወይ ደግሞ የአብዮትና የጃን ሜዳ ጉዳይ እዚህ አምስተርዳም ለብዙ ዓመታት እኛ እሬቻ ሃስፈር ፕላስ የሚባል ቦታ ላይ ስናከብር ነበረ። ትንሽ የሀይቅ አለች፣ ፐብሊክ ስፔስ ነው። ኦኬ፣ ለ10 ዓመት ለ15 ዓመት እዛ ቦታ ሄደን ስላከብር ይሄ ቦታ የኦሮሞዎች ነው እንደውም የእሬቻ ነው ልትል ነው ማለት ነው። አምስተርዳም ፈቅዳ ስለሰጣችን ፐብሊክ ስፔስ ስለሆነ ማንኛውም ሰው እዛ ቦታ ሄዶ መጠቀም ስለሚችል ያንን መብት ስለተጠቀምን ልንጠቀልለው ሊሆን አይችልም። ይሄ በጣም የሚያሳፍር ነው። እንደውም እዚህ ሀገር በሰላም እንዳንኖር የሚያደርገው የዛን ጥያቄ ማንሳትና እንደዛ ማሰብ ነው። በሰላም ይሄ ቦታ የማንም ነው ብለህ ከተጠቀምክ እዛ ቦታ ሄደ የምትፈልገው ነገር ካደረግ እሰየው፣ ማንም ይፈቅድልሃል። ከዛ አልፈ የይገባኛል ጥያቄ በጣም እኮ የሚያሳፍረው ነገር እዛ ኢትዮጵያ ውስጥ አሁን 70% ቅድም ያልኩት ነገር ልድገም፣ 70% ኦርቶዶክስ ነውና አዲስ አበባ ውስጥ የምኖር ሁሉም ነገር የኛ ነው የሚባል ከሆነ ኦሮሚያ ውስጥ 85% ወይ 90% የሚሆነው ኦሮሞ ነው። ኦሮሚያ የእኛ ናት ስባል እንዴት እንደሚባል መቼም ሁላችሁ ታውቃላችሁ። ይሄ ምን አይነት ሎጂክ በምን አይነት መስፈርት እንደዚህ በዚህ ጋር እንደዚህ ተብሎ በዛ በኩል ሌላ ነገር እንደሚያምጡት አላውቅም። ስለዚህ ችግሩ ምንድን ነው? ደጋገሙት፣ ብዙ ጊዜ አደረጉ። እንደውም ይሄ የጃን ሜዳም ጉዳይ እንዳነሳው ባለፈው ዓመት የይገባኛል ጥያቄ ሁሉ ተነስቶበታል ማለት ነው። ይሄ ፐብሊክ ስፔስ ይሄ ሁሉ ጥያቄ ያመጣው ምንድን ነው? እቺ ነገር ወደ ቀድሞ ከፍታ፣ በዛ ላይ ደግሞ በነ ዳንኤል ክብረት አገሪቷን አንድ ብሔር፣ አንድ ቋንቋ፣ አንድ ባህል እንዲጠቀልላት፣ አንድ ሃይማኖት እንዲጠቀልላት የሚደረገው የውስጥ ስራ ሰክሰስፉል እየሆነ መምጣቱ ነው። ይሄ በትክክል የሚያሳየው ውጤቱ እየታየ ነው። ብዙዎቹ የማይገባቸው ነገርና የሚያሳዝነው ምንድን ነው? ሄዶ ይሄ ጉድጓድ ስቆፍር ሁሉ ነገር ስታመስ ለዘመናት ስቆይ አያዩትም። ልክ ሄዶ ገደል ውስጥ ስገቡ ነው የሚባንኑት። ብዙዎቻችን እንደዛ እየሆን ነው። እነ ጀዋር ከዚህ በፊት ችግር አለ፣ ወደማይሆነ አቅጣጫ እየሄድን ነው፣ መንገድ ስተናል ስባል እዚህ ደረጃ እንዳንደርስ ነው እንጂ ለሌላ ነገር አይደለም። አሁን ይኸው ብዙዎቻችን ሙስሊሞች ሌሎችም ደግሞ አሁን እዚህ ጋር ስደረስ ነው ኦኬ፣ ብዙ ሄድናል፣ ይሄ መንግስት እውነትን መስመር ስተዋል፣ ይሄ
ለውጥ ምንስ ነገር በርግጥም ሐዲዱን ለቋል የሚባለው እንደዚህ ገደል ገደል አፋፍ ሲንደርስ ነው እንደዚህ አካሄድ የዚያቱ አካሄድ ለሁሉም ለሙስሊም ማሆንም ለክርስቲያኑም ማሆንም በተለይ ደግሞ አገሪቷን ከማፍረስ ውጪ ሌላ የሚያመጣው ምንም አይነት አንዳች ትርፍ የለውም ብዬ ነው የማስበው። በጣም አመሰግናለሁ ነስሩ ሰፊ ማብራሪያ ነው። ዚያድስቲ ያንተን ምልከታ ጨምርበት አንድ ነጥብ ብቻ። ይሄ ፍሪ ስፔስ ወይንም ደግሞ ፐብሊክ ስፔስ የሚባለው ነጻ ቦታ ለሙዚቃ ኮንሰርት ወይንም ደግሞ ሌላ ሌላ ጉዳይ ምናልባት እንደውም ከሃይማኖት ጋር ሊጋጩ የሚችሉ በሃይማኖት እይታ በሃይማኖት መነጽር ተገቢ አይደሉም የሚባሉ ፓርቲዎች ሲደረጉ ማቃወም ማህበረሰብ የሙስሊሙ ኢፍጣር ያናደደው ጥላቻ ነው ማለት አይቻልም? እስቲ ያለህን ምልከታ ከዚህ ጋር አያይዘህ ባጠቃላይ። እንግዲህ እኔ ነገሮችን ማየው ስፔሲፊካሊ ከሃይማኖት አንፃር ብቻ አይደለም እኔ ከፖለቲካው ጋር ነው ነገሮችን ማየት መቻል አለብን። እና አሁን የአደባባዩ የተከለከለው በቀጥታም ሆነ በተዘዋዋሪ በቤተክርስቲያን ነው በቤተክርስቲያን ውስጥ ባሉ አመራሮች። እነዚህ አመራሮች ደግሞ ፖለቲካሊ ሞቲቬትድ እንደሆነው የምታየው ከሚጽፉት ደብዳቤ ከሚሰጡት መግለጫ አንዳንድ መምህራኖች ከሚያስተላልፉት ነገር የምትረዳው ነገር እንግዲህ ኢትዮጵያ እንደምታውቁት ቤተክርስቲያን ሀገርን የምትመራበት አካሄድ ነው የነበረው። በአፄ ኃይለ ሥላሴ ዘመን የነበረውን በደንብ ታውቁታላችሁ። ደርግ መጥቶ ነገሮችን በሙሉ ከማጥፋቱ በፊት ማለት ነው። እና ደርግ አዳክሞት ኢህአዴግ ይባስ የተወሰነ አዳክሞት ነው ነገሮች ትንሽ ለዘብ ያሉት እንጂ የኢትዮጵያ ኦርቶዶክስ ቤተክርስቲያን በተለይ የአማርኛው ክንፍ ኢንቴንሽኗ የነበራት ሚና ምን እንደሆነ ግልጽ ነው። ያ ነገር ትክክል አይደለም የሚለው ዲስኮርስ በተለያዩ አካላት በሙስሊሙም በክርስቲያኑም ሲነገር የቆየ ትግል ሲካሄድበት የቆየ መለወጥ ያለበት እንደሆነ አብዛኛዎቹ የሚስማሙበት አብዛኛው ኢትዮጵያ ህዝብ የሚስማማበት ጉዳይ ነው። በኢህአዴግ ዘመን ተጽዕኖ በጣም በደርግ ጊዜ እንዳልኩት እንትን ስለነበረ በኢህአዴግ ጊዜ ያው በቀላሉ እንደፈለጋቸው ነገሮችን ማድረግ ስላልቻሉ ያው ዶርመንት የሆነ ሲቹዌሽን ነበር እና ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጣ ወዲህ ሁለት ነገሮች ተጋጭተዋል። በአንድ በኩል አብይ አህመድ 100% የነሱ ደጋፊ ነው፣ የነሱ አስተሳሰብ ተሸካሚ ነው፣ የነሱ አስተሳሰብ ኢኔብለር ነው ልትል የሚያስችልህ ብዙ ነገሮች ታያለህ። በዛኛው ሳይድ ደግሞ የምታየው ሙሉ በሙሉ ያለውን ኦፖርቹኒቲ በመጠቀም በፌደራሊስቶች ኃይል የመጣውን ለውጥ በሙስሊሞች ኃይል የመጣውን ለውጥ በመጠቀም እቺን ሀገር የፖለቲካ ኮንትሮሉን ወደ ሃይማኖት ተቋም ለመመለስ የሚደረግ ከፍተኛ ርብርብ እንደሆነ በሰፊው ያየን ነው። በየሃይማኖት ተቋማት ውስጥ የሚገኙ ህገወጥ መሳሪያዎች ከታች እስከ ላይ የተዘረጉ አሰራሮችን ስታይ ይገባሃል ምን እየተካሄደ እንደሆነ ማለት ነው። እና ዛሬ ላይ የምታየው በእያንዳንዱ ነገር እኔ ልዘዝ ባይነት እያንዳንዱን ነገር እኔ አፕሩቭ ላድርግ ባይነት ልክ እነሱ እንደሚሉት ማለት ነው እቺን ሀገር ቀጥ አድርጋ ያቆመችው ነፃ ያወጣችው ተዋግታ ለዚህ ደረጃ ሀገር ሆና እንድትቀጥል ጠንካራ ሆና እንድትመጣ ያደረገችው ቤተክርስቲያኒቷ ናት። እኛ ነን አማኒዎቹ ነን። ስለዚህ እኛ ስፔሻል ፕሪቪሌጅ ይገባናል የሚል ዲስኮርስ የሚያራምዱ ጥቂት ግለሰቦች ናቸው ይሄንንም እየገፉ ያሉ። ኢትዮጵያ ውስጥ እኩልነትን የማታስፍን ከሆነ በተለይ በብሔሮች መካከል በሃይማኖቶች መካከል በቋንቋዎች መካከል የማታስፍን ከሆነ ኢትዮጵያ እንደ ሀገር መቀጠል እንደማትችል ግልጽ ነው። እንግዲህ የሌላውን ብንተው መለስ ዜናዊን የሚያክል በጣም በበትረስልጣኑም ኃይለኛ የነበረ በጉልበቱም ኃይለኛ የነበረ እንደፈለገው ሰውን ሲፈጅ የነበረ ግለሰብ በነበረበት ወቅት የኢትዮጵያ ሙስሊሞች እንዴት ሲታገሉ እንደነበረ የምናውቀው ነው። በአካል ያየነው ውስጡ የነበረው ነገር ነው።
በጣም ሰላማዊ በሆነ ሁኔታ ነው ትግሉ ሲካሄድ የነበረው። ያ ትግል ሲካሄድ በጣም የሚገርመህ ነገር መታሰውት ከሆነ የኢትዮጵያ ሙስሊሞች ሪሰንትሊ በደምጻችን ይሰማው ሲያካሂዱት የነበረው ትግል እኔ እንደ አንድ ሰው በጣም ይገርመኝ ነበር። ምን እንደሚገርመኝ ታውቃለህ? በጣም ብሩታል የሆነ መንግስት ነበር የነበረው። ብሩታል ተቃዋሚዎች ሙሉ በሙሉ ከስመው ምንም ተቃዋሚ ላይ ምንም እንትን ማለት በማይችልበት ሁኔታ ውስጥ የፌደራል ፖሊስ እንዲህ ያያየው ምን የመሰለ መሳሪያ ተሸክሞ ባለበት በቆመበት ጊዜውን የሚመጥን ዘመን ተሻጋሪ የሆነ የፖለቲካ ስትራቴጂ ነድፈው ለአራት መከፈል ያለበትን መስዋዕትነት በመሪዎቻቸው አማካኝነት ከፍለው እንግዲህ ዛሬ የምናያቸው የሙስሊም መፍትሄ አፈላላጊ ኮሚቴ ስንላቸው የነበሩ ግለሰቦች የምታውቋቸው ናቸው። ዛሬ በኢቢሲ እንግዳ ናቸው፣ በዋልታ እንግዳ ናቸው፣ በፋና እንግዳ ናቸው። እነዚህ ዛሬ የሚያስተላልፉትን መልእክት የኢትዮጵያ ሙስሊም የኢትዮጵያ ህዝብ ኢንጆይ ያደረገው ነገር እነዚህ ንጹሃን ነበሩ። ወንጀለኛ ተብለው አሸባሪ ተብለው የተከሰሱት በዛ ሚዲያ የተሰደቡት ትዝ ይላቸው እና አቡበከር ምንም ወንጀል ባልሰሩበት ነው በኢቢሲ ወንጀለኛ ተብለው እጃቸው ታስሮ ስንት በጣም አሳፋሪ ቆሻሻ የሆነ ፕሮፓጋንዳ ተሰርቶባቸው ያለፈው ማለት ነው። ያንን መስዋዕትነት ከፍለው በረመዳን በጾም እስር ቤት የነበሩበት ሁኔታ ነው የነበረው የምታስታውሱት ነው። በዛን ሰዓት ኢህአዲግ ስልጣን ላይ የነበረበት ዘመን፣ ኦህዴድ ስልጣን እና አብይ አህመድ ስልጣን ላይ በነበሩበት የደህንነት መዋቅሩ በነበሩበት ወቅት የነበረው ሁኔታ ነው። ያ መስዋዕትነት ሲከፈል የነበረው ኢትዮጵያን የሙስሊም ሀገር እናድርጋት ተብሎ አይደለም። እስላማዊ መንግስት እነሱ ሲዋሹ እንደነበረው እስላማዊ መንግስት እናቋቁም ተብሎ አልነበረም። ትግሉ ሁላ መሰረቱ ሃይማኖታዊ እኩልነታችን ይከበር፣ ተቋማዊ ነጻነታችን ይከበር፣ እዚህ ሀገር ውስጥ ሁለተኛ ዜጋ ተደርገን መታየታችን ይቁም። ይሄ ነው ቤዚክ ጥያቄው የነበረው ማለት ነው። ያ ጥያቄ ተቀባይነት ማግኘቱን የምታውቀው ያ ትግል ፍሬ ማፍራቱን ስታውቁ፣ ፍሬ አፍርቶ ያንን አደገኛ የሆነ ስርዓት ገረሰሰ። ወያኔ በቀላሉ ይወድቃል ተብሎ ያልታሰበ መንግስት ነበር። ያ መንግስት ወደቀ፣ ተሸነፈ። ዛሬ ራሱም አደጋ ውስጥ ነው ያለው። ይሄን ሲያደርጉ ፊት ለፊት ላይ ሆኖ ሲጋፈጡ ሙስሊሞች፣ ሌሎች አንዳንዶቹ በሹፈት አንዳንዶቹ ደግሞ እንደ ቀልድ ሲመለከቱት ነበር። ዛሬ ላይ ስታየው ያ ሁሉ ትግል ተደርጎ ዛሬም የኢትዮጵያውያንን ሙስሊሞች ሀገሪቷን ወደኋላ ለመመለስ የሚሄዱበት መንገድ በጣም የሚያሳፍር ነው። ኦኬ፣ በጣም አመሰግናለሁ ዚያድ። በመሀል እንግዲህ በቴክኒክ ምክንያት ተቋርጦበት ነው። ነስሩ፣ እንግዲህ እንደሚታወቀው በኢትዮጵያ ፖለቲካ ውስጥ ብዙም ጊዜ ችግር ሆኖ የሚታየው የቪሽየስ ሰርክል የሚባለው የመንግስቱ ጭካኔ ብቻ ሳይሆን መንግስት የሚያሳድረው ጫናና ጭቆና በደል ብቻ ሳይሆን ከማህበረሰቡ የሚወጡ ሆዳደሮችም የሚፈጥሩት ችግር አለ። ይህም በግልጽ መነጋገር ያስፈልጋል። ያ ማለት ምንድን ነው? አንዳንድ ተሰሚነት ያላቸው ተጽዕኖ መፍጠር ይችላሉ የሚባሉ ግለሰቦች ለትንሽ ጥቅም ተገዝተው የማህበረሰቡን ህልውና ሲሸጡ እናያለን። ይህንን የምናየው በአንድ ቡድን ወይ በአንድ ወገን ብቻ ሳይሆን ሁሉም ውስጥ ነው። ዚያድ፣ እስቲ ቀጥል እና ጨርስ ሀሳቦችን። ሚውት አድርገሃል። እስቲ ይቅርታ እና ለማለት አሁን ይሰማል እና ለማለት የፈለግኩት ነገር ምንድን ነው፣ ሲደረግ የነበረው ትግል አንደኛ ቀላል ትግል አልነበረም። ዛሬ ላይ እንደምናሾፈው ዛሬ ላይ በቀላሉ እንደምናየው ኢዝሊ ደግሞ አንዱ እንደምናደርገው ኢዝሊ ልንቀለብሰው ያንን ሁላ የሙስሊሙን ትግል በቀላሉ ልንቀለብሰው የምንችል ይመስላቸዋል፣ መቀልበስ የሚችሉ ይመስላቸዋል። እንደዛ አይደለም። መሰረቱ ሀቅ ነው። መሰረቱ እውነት ነው። ኢትዮጵያ የማንም አይደለችም፣ የዜጎቿ ናት። የኢትዮጵያ ሕዝብ ሀገር ናት። የኢትዮጵያ ሕዝብ የሚባለው ደግሞ ሙስሊሙም ጭምር ነው። አየህ፣ ከዛ በኋላ የድምፃችን ይሰማን ትግል ቄሮ አስቀጠለው። ያንን ስርዓት
ከጫንቃው ላይ አወረደ። እና አብይ አህመድ እኔ በጣም ያሳዝነኛል። እንግዲህ ጠቅላይ ሚኒስትር አብይ አህመድን ካያችሁት በተለይ የመጀመሪያዎቹ አካባቢ በጣም ብዙ ፕሮሚሶቹን ይገባ ነበር ለኦሮሞ ህዝብ፣ ለአማራው ህዝብ፣ ለሰፊው የኢትዮጵያ ህዝብ፣ ለሙስሊሙ። አብዛኛው ዲሴፕሽን ነው ለኔ። ዛሬ ላይ ሆነ ስታስበው ምን ነበር ያለው ይሄ ሰውዬ፣ ዛሬ ላይ ምንድነው በሪያሊቲ እየሆነ ያለው የሚለው ነገር አብዛኛው ዲሴፕሽን ነው። እንደውም ደግሞ እንደ ሙስሊም ቁጭ ብለ አናላይዝ ታደርገው አንዳንዱ ተንኮል ነው። አንዳንድ የተናገራቸውን ነገሮች ላስታውሳችሁ። ለመጀም በታሪኩ የኢትዮጵያ ሙስሊም አብሮ የሰገደው እኔ ጠቅላይ ሚኒስትር ከሆንኩ በኋላ ያለ ሰውዬ ነው። ሙስሊሙን ከፋፍሎ ማለት ነው። በተለያየ እሱ በጠራው ጥራት አልፈልግም እና ሙስሊም አንደኛው ካታጎሪ ይሄ ነው፣ ሁለተኛው ካታጎሪ ይሄ ነው። እኔ ከመጣው በኋላ ነው አብረው መስገድ የጀመሩት ያለ ሰው። የኢትዮጵያ ሙስሊም በተደጋጋሚ ሲጠይቀው የነበረው አንድ ቁልፍ ጥያቄ አለ። ቁልፍ ጥያቄ መመለስ ያለበት የሚመለስ ያም የኢንስቲትዩሽን ጉዳይ ነው። ይሄ ህዝብ ለሃይማኖቱም ሲባል ለልማቱም ሲባል ለሀገሩ ማንኛውም አይነት ኮንትሪቢዩሽን ለማድረግ ሲባል ተቋም ያስፈልገዋል። ይሄ ተቋም እንዳይገነባ መሰረት እንዳይኖረው ሲያደርጉ የነበሩት የመንግስት አካላት ናቸው። የዛሬ የኢፍጣር ፕሮግራም አደባባዩ ከመከልከሉ በፊት ታስታውሳላችሁ፣ ሜቢ ሁለት ወር ምናምን አካባቢ በፊት ላይክ ወር ነው መሰለኝ በፊት የአጠቃላይ የመጅሊሱ ጉባኤ ነበር። ያ ጉባኤ እንዳይካሄድ በቀጥታ ሲያስተጓጉሉ የነበሩት ከዚህ በፊት በሙስና እጃቸው የተጨማለቀ የሙስሊሙ አንድነት እንዳይኖር ሲያደርጉ የነበሩት ሰዎችን ወደ መጅሊስ ለመመለስ ለራሳቸው ጠቃሚነት ሲያደርጉ በነበረው ጥረት እንዳይሳካ የሄዱበት ርቀትን የምናውቀው ነው። ዛሬ ያየነው የኢፍጣር አደባባይ ክልከላ ለእኔ በሁለት መልኩ ነው የማየው። በአንድ በኩል እሰየው ነው ያልኩት። ምክንያቱም እኛ ይሄን ስርዓት ስንቃወም፣ እኛ ይሄ ስርዓት መንገዱን ስቷል፣ የፖለቲካ አካሄዱ ሮንግ ዌይ ላይ ነው ያለው ስንል ያላመኑን ሰዎች፣ እውነት ያልመሰላቸው ሰዎች ዛሬ በአደባባይ ወጥተው ኦኬ እንኳንም በጊዜ ነገራችሁን፣ እንኳንም በጊዜ ትክክለኛ ፌሳችሁን አሳያችሁን ነው ያሉት። ዛሬ ለኢፍጣር የወጣው ህዝብ ትልቅ ያፈጠረበት ምግብ ብዬ እኔ የማስበው ብልጽግና ማን እንደሆነ ጎርሶ ነው የገባው። ዛሬ አእምሮ ውስጥ ገብቶታል። በቃ ይሄ መንግስት ማን ነው፣ ለእኔ ምንድን ነው እቅዱ የሚለውን ነገር አይቶታል። ብልጽግና ወይ ደግሞ አብይ አህመድ ለኢትዮጵያን ሙስሊሞች የደገሰው ነገር ያስቀመጠው ፕሮግራም ምን እንደሆነ ፖለቲካል ፕሮግራም ምን እንደሆነ ከወሬ ባሻገር በተግባር ያዘጋጀል። በጣም ይገርማል እኮ ዛሬ እኮ ዲፕሎማት ኮሚኒቲን ሆቴል 5-star 7-star ሆቴል ዲፕሎማት ኮሚኒቲን ጠርተው ሲያስፈጥሩ ነበር። ዜጎቻቸው ግን አስፋልት ላይ ኳስ መጫወቻ እኮ ነው አደባባዩ እኮ እንግዲህ ታውቁታላችሁ፣ የአብዮት አደባባይ የሚባለው ኳስ መጫወቻ እኮ ጠዋት ጠዋት ብትሄድ ልጆች ኳስ ይጫወቱበታል። እኔ የማውቀው ማለት ነው። ጨፋሪ ይጨፍርበታል። ትላንትና የአዲስ አበባ ብልጽግና ምናምን ተብሎ የሆነ ስፖርት ምናምን እንትን ሲሉበት ነበረ። ግን ሙስሊሙ ላይ ሲሆን ሁሉም እኔ እኮ ይገርመኛል፣ ምን አይነት በሽታ ነው? አየህ፣ ከዚህ የምትረዳው ነገር ምንድን ነው? ለአንተ የሚነግርህ ነገር አለ። በእርግጥኛ መጀመሪያውንም ይሄ ስርዓት ወዴት እየሄደ እንደሆነ ስላወቅነው ኦልሬዲ እንትን ብለናል። ዛሬ የሙስሊሙ ማህበረሰብ ገብቶት ነው የገባው፣ ወደ ቤቱ ተረድቶ ነው የገባው። ለመንግስትም ተናግሯል። ኔቨር እዛ ሀገር ላይ ኢትዮጵያ የምትባል ሀገር ናት ከተባለች ማንም ያምረው ይሆናል እንጂ የአንድ ሃይማኖት የአንድ ብሔር ኢውል ኔቨር ሀፕን በጭራሽ ሊሆን የማይችል ነገር ነው። ነገር ግን እነሱ ብዙ ነገር ሰርተዋል፣ ብዙ ነገር እየሰሩ ነው ተደራጅተው ምን ብለው ግን አይሆንም። ኢውል መጨረሻ ላይ የሚያመጣው ነገር የሀገር ውድቀት ነው፣ የሀገር ኪሳራ ነው። ያንን ነገር እንግዲህ የኢትዮጵያ ሙስሊም ዛሬ የተረዳውን ተረድቷል። እኛ እንደ ኦሮሞም እንደ ሙስሊምም ያው ድሮም የነበረብን ጫና ነው። ሙስሊም ሆነ ኦሮሞ ስትሆን እንግዲህ ያው ሰውነታችን ስለለመደው አእምሯችን ስለለመደው እንደንት ስለማንቆጥረው ነው እንጂ ቻሌንጁን እናውቀዋለን። ግን አብዛኛው እስቲ ዛሬ የኦሮሞ አክቲቪስቶችን ካያችሁ ማለት ነው፣ አብዛኛው ክርስቲያኖችን እዩዋቸው።
ሃይማኖት የሌላቸው ወይ ዋቂ ፈታዎችን ይዋቸው በጣም ይገርሙሃል። አይ አውራቸው ምን ያክል ንጹህ እንደሆነ ማለት ፋይት ሲያደርጉ ነበረ። ፋይት ሲያደርጉ የነበሩት ለሙስሊሙ ሳይሆን ለህግ ነው። ፋይት ሲያደርጉ የነበሩት ለኢኳሊቲ ነው። ፋይት ሲያደርጉ የነበሩት ምክንያቱም የተሸዋረረ ነገር መንገድ የሳተ ነገር እንዳለ ስላዩ ፋይት ሲያደርጉ ነበር የዋሉት። አንዳንዶቹ እንደውም ሲጠይቁ ለምን እንደተከለከለም አልገባንም፣ ማን እንደከለከለም አልገባንም ሲሉ ነው ያሉት። ብልጽግና ውስጥ ያሉ አንዳንድ ሰዎች ሲወናበዱ ነው ያሉት፣ ዋትስ ጎይንግ ኦን ብለው ማለት ነው። በእርግጥ ዊዝን ገቨርንመንት አናዘር ገቨርንመንት እንዳለ የሚያሳይህም ነገር አለ። እንደ አጠቃላይ ልልህ የምፈልገው ነገር ምንድን ነው፣ ለኢትዮጵያ ሙስሊሞች ዛሬ ያው በአንድ በኩል እንዳልኩት ነው የነገራቸው ነገር አለ፣ በሌላ በኩል ደግሞ ያው ይመኙታል ፖለቲካውን ለመቆጣጠር እንግዲህ እነሱ እንደሚሉት አጼ ቴዎድሮስ ምናምን ምናምን ጅንጃን ካ ይሄ እኔ ፌስቡክ ላይ የተናገርኩት ነው። ይሄ ከሽንት ቤት ውስጥ የተቀበረ አስተሳሰብ ነው። ደርግ እንደመጣ ሽንት ቤት ውስጥ ነው የቀበረው ይሄን አስተሳሰብ። ይሄ በላይ ነኝ በዚህ በእኔ በአንድ ቋንቋ አንድ ሃይማኖት ምናምን ተቀብሯል። ቤተ መንግስት ሽንት ቤት ስር ነው የተቀበረው። ይሄ ደግሞ አለ ቤተ መንግስት ሽንት ቤት ስር የተቀበረ አስተሳሰብ ነው። ማንም ሊያወጣው አይችልም። ሀገር ኢትዮጵያ ከተፈለገች ማለት ነው ከኖርን እንደ ሀገር እንደ ዜጋ ሁላችን እኩል ሆነን በማንነታችን በሃይማኖታችን በቋንቋችን ቀና ብለን የምንኖርባት ሀገር እንድትገነባ እኔ በበኩሌ የምችለውን አደርጋለሁ። እናንተም እንደምታደርጉ ተስፋ አለኝ። ይሄን ነው የምለው። ኦኬ፣ በጣም አመሰግናለሁ ዚያዶ። በጣም በጣም ሰፊ ማብራሪያ፣ በጣም ትምህርት ሰጪ እና አቅጣጫ ጠቋሚ ነው። እንግዲህ ቅድም አንድ የጀመርኩት ሀሳብ አለ በመሀል ዚያድ ቴክኒክ ብልሽት ሲያጋጠመህ ጊዜ፣ እሱ ምንድን ነው የኢትዮጵያ ችግር ብዙን ጊዜ የፖለቲከኞቹ ወይ የአምባገነኖቹ ብቻ አይደለም፣ አብሯቸውም ደግሞ ሆዳደሮች አሉ። ማህበረሰቡ ላይ ተጽዕኖ ፈጣሪ ተብለው የሚታመኑ ከዚያም በኋላ ምናልባት በሂደት ተጽዕኖ ፈጣሪያነታቸውንም የሚያጡ በሚያደርጉት ድርጊት ለምሳሌ ለጥቅም በመገዛት የህዝቡን ህልውና በመሸጥ፣ ይህ አካሄድ ህዝቡ በደንብ ነቅቶ እነዚህም መንግስት ጋር አብረው ለምንድን ነው ይህንን ያልከኝ የምትሉኝ ከሆነ ለምሳሌ በግልጽ እንነጋገር ከተባለ በኦሮሚያ ውስጥ የሚደረገውን እስራት፣ ግድያ፣ በደል የማይቃወም አባገዳ አንገቱን ቀና አድርጎ አባገዳ ነኝ ማለት አይገባው። ምክንያቱም የራሱ ዜጎች ናቸው እየታፈኑ እየተገደሉ ያሉት። ሙስሊሞች አደባባይ ላይ ወጥተው እንዳያፈጥሩም ሲገደሉም ሲታሰሩም፣ በነገራችን ላይ ሙስሊም አልተባለም እንጂ እኮ በረመዳን መጀመሪያ ሰሞን በጣም በሚያሳዝን ሁኔታ በጅማ ዞን በኦሮሚያ በጅማ ዞን ከእስር ቤት 8 ልጆች እየጾሙ የነበሩ ልጆች ተወስደው ተረሽነዋል። የመንግስት ተቀም ምናልባት የተለጠፈባቸው ስም ሸኔ የሚል ሊሆን ይችላል፣ ግን ጾም ላይ የነበሩ እየጾምን ነው እያሉ ነው ጥይት ያርከፈከፉባቸው። የምታፈጥሩት ጥይት ነው ተብለው ይህንን አንድ ላይ ወተን መቃወም መቻል አለብን። ኡስታዞች እንደዚህ አይነት ድርጊቶችን ወጥተው ኢንጀስቲስ ሂር ኤንድ ዜር እዚያም እዚህም የሚከሰቱ ኢንጀስቲሶችን ፍትህ አልባነትን ወጥተው ካልተቃወሙ ዛሬ አደባባይ ላይ ወጥተው እንዳያፈጥሩ መከልከሉ የሚገርም አይደለም። ወጥተህ መንግስት የሚያደርጋቸውን ደባዎች፣ ሴራዎች ለምሳሌ ጠቅላይ ሚኒስትሩ ስንት ኢትዮጵያውያን ለምን የሱሪያ ምስኪኖችን ወይንም ደግሞ ስደተኞችን አስፈጠረ አልልም። እነሱ ሊረዱ ይገባል። ቤዚካሊ ይህን የሚቃወም ሰው የለም። ግን በጣም የሚያሳዝነው ኢንተርናል እነዚህ አይዲፒ የሚባሉ ኢንተርናል ዲስፕሌስድ ፒፕል ኢትዮጵያ ውስጥ ወደ 2.6 ሚሊዮን በላይ ነው። 3ም የደረሰበት ጊዜ አለ። አሁን ደግሞ በትግራይ አካባቢ በጣም ብዙ ነው። ውሃ አጥተው ማልኑትሪሽን እነዚህ አጽም እየሆኑ ያሉ ህፃናት፣ እነሱን አንተ ለፖለቲካ ፍጆታ ፎቶ ተነስቶ ጠቅላይ ሚኒስትሩ ዋው እኔም የሶሪያ ስደተኞችን እየረዳው ነው፣ ፎቶ ሲነሳ እንደ ዌስተርን ዲሞክራት መሪዎች ለመምሰል ሲገድልና ሲያስር እንደ አፍሪካ አምባገነኖች ደብል ፌስ መሪ ነው መሪው። እውነቴን ነው የምላችሁ፣ ሲያስር ሲገድል አምባገነነቱን በደንብ ታይበታለህ። ወጥቶ ያው ግን ማንም ሰው የሚያውቀው ስለሆነ ፎቶ ስለተነሳ ደግሞ ማንም ሊገዛው አይችልም። ያው ካድሬዎቹ እነዚህ በደሞዝ
ተቀጥረው የሚያጨበጭቡ ካድሬዎች ካልሆኑ በስተቀርና ወደኔ ፖይንት ልምጣና አድርባይነትና ሆዳደርነትም መወገድ አለበት። ሁልጊዜ ጣታችንን የምንቀስረው መንግስት ላይ ነው። አዎ መንግስት አምባገነን ነው፣ ገዳይ ነው፣ አሳሪ ነው፣ የማህበረሰቡን መብት ያፍናል። አንዱም በፖሊስ በአንድ ተቋም ያስከለክልና በአንድ ተቋም እንዲፈቀድ ያደርጋል። በመሃል ልክ እጁ እንደሌለበት አሁን እስቲ አንዳንድ ካድሬዎች በጣም አስቂኝ የኢትዮጵያን ፖለቲካ መረዳት የማይችሉ አህዳውያንን ወይንም ደግሞ ይህንን ችግር ፈጣሪዎችን ከውስጡ ልቀሙ ይላሉ። ማን ነው ከልካዩ? አብይ አይደል እንዴ? ራሱ ነው ዋናው ቁንጮ ራሱ ነው። ይህንን ሰምቷል ከሶስት አራት ቀን በፊት። እንደገናም ደግሞ ችግር ሊያመጣ የሚችል ጉዳይ ነው። ዛሬ ይህ የሙስሊሙ ማህበረሰብ እርጋታና ሰላማዊነት ነው እንጂ ያ ሁሉ ሰው ወደ አደባባይ ወጥቶ እኮ ሰው ሊሞት ይችላል፣ ስንት ነገር ሊፈጠር ይችላል። እንደ መንግስት ከሆነ እንደ መንግስት ታንክ አስታጥቆ እንደላከው ከሆነ ሊተኩሱ ሊገሉ ነበር እኮ ሄዱት። ግን ማህበረሰቡ ጨዋነት የተሞላበት እንደ በፊቱ በድምፃችን ይሰማም ጊዜ የሚታወቅ ስነ ስርዓት ያለው ማህበረሰብ ስለሆነ ምንም ችግር ሳይፈጠር ወደ ቤቱ ተመልሶ ገብቷል ብዬ ነው እንግዲህ በአሁን ሰዓት ማምነው። እስቲ ነስሩ፣ ወደ መጨረሻ አካባቢ ይሄ ቪሽየስ ሰርክል እስኬት ነው ሊሄድ የሚችለው ምንድን ነው መደረግ ያለበት እና ቀረ የምትላቸውን ሀሳቦች ለአንተ አንድ እድል ዚያዶም ጨምሩበት እና ፕሮግራማችንን እንቋጫለን። ኦኬ አብዲ እንደገና ታንክ ዩ። ቅድም ባልከው ላይ ይሄ ለማስመሰል የምደረገው ሙከራ አብይ በሱ የተካለ ነው። ምንም እሱ የምደበቅ ነገር አይደለም፣ ሀቅ ነው። በቀደም የሲሪያ ነገር አደረገ፣ ይኸው ሌሎችም ደግሞ የእሱ ካድሬዎች በየሰፈሩ የሄዱ በሰው ቤት እፍጣር ምናምን ያደርጋሉ። ይሄ አሁን በኢድም ቀን ደግሞ ከእንደገና ከቁርአንም ከሀዲስም የሆነ ነገር እያጣቀሰ እንኳን አደረሳችሁ ልል ይችላል። ምንም እሱም ሀዲስ ልነግርንም በተለያዩ ጊዜ ለአረቦችን ሁሉ ቁርአንና ሀዲስ ሊያስተምራቸው ሲሞክር ሁሉ አይተን አፍረናል። በዓለም ላይ በጣም በሚያሳፍር መልኩ ማለት ነው። እንደዚህ አይነት አይነ አውጣነት ነው አሁን ኢትዮጵያ ውስጥ ያለው፣ በጣም የሚያሳፍረው። ይሄ ሌላውን መርዳቱ ጉዳይ ምንም ምንም ሁሉም ነገር ጥሩ ነው፣ ግን ፈረንጆች ቻሪቲ ቢግንስ አት ሆም ነው የሚሉት። የራስን ነገር ሳታስቀድም በተለይ ለደሃ ለምስኪኑ አይነት ኢትዮጵያ ሌላ የትም ብትሄድ አያምርብህም። ደሃን የመርዳት ጉዳይ ከሆነ ምስኪንን የማስፈጠር ጉዳይ ከሆነ አዲስ አበባ ውስጥ ራሱ እዛው ፍንፍኔ ስንት መቶ ሺህ ደሃ ነው ያለው መንገድ ላይ የወደቀው ምበላ። እንደውም ሲሪያ ስታያቸው ፊዚካላቸውም ጥሩ ነው። ህፃናቶችን ራሱ በሆኑ እንደዚህ አጥንት አይደሉም እንደ የኛዎቹ ማለት ነው። ይሄ ለፎቶ እንዲያዩት ከዓለም ስለተገለለ ዘመድ ወዳጅ ስላጣ የውጭ ሀገር መሪ ብዙም ስለማያቀርቡት ዘመዶቹ ኢሳያስና ወይ ሰልቫኪር ምናምን ብቻ ሆኖ ስለቀሩ አሁን በቃ የሆኑ የውጭ ዜጋ ሲያገኙ በግድ ከነሱ ጋር ፎቶ ለመነሳት የማያደርጉት ጥረት የለም። አሁን ይሄ የዲፕሎማቶች ግብዣው ምናምንም ከዛው ጋር የተገናኘ ነገር ነው። በጣም ያሳዝናል። እሱን ካልኩኝ በኋላ ወደ ዋናው ነገር እንመለስ። ሁሉም ነገር መስመር ከሳተ ቆይቷል። ኦሮሚያ ላይ ያ ሁሉ ሰው ስሞት፣ ኦሮሚያ ላይ ያ ሁሉ ሰው ያለ ጥፋት ስታሰር በመቶ በሺዎች በሀያ ሺ ሰላሳ ሺ ሀምሳ ሺ መንግስት ራሱ ያመነው ሲሆን ሙስሊሙም ክርስቲያኑም ለሀቅ ለጀስትስ የቆመ በሙሉ መናገር መቻል ነበረበት። ካልሆነ ኢንጀስትስ ቤትህ መጥቶ ያንኳኳል ወይ ደግሞ ዘው ብሎ ይገባል ማለት ነው። ዝም ብለህ ከጠበቅ ያ ነው የሆነ። አሁን ኢትዮጵያ ውስጥ ቅድም ተነስቷል፣ ባለፉት 10-15 ዓመታት በትንሹ ኦኬ ቲፒኤልኤፍ ወደ ስልጣን ከመጣ እንበል ወደ ኋላ ከሄድን እንደ ሙስሊምና እንደ ኦሮሞ የታገለ የለም። ምንም ጥያቄ የለውም። እንደ ሙስሊምና እንደ ኦሮሞ ትልቅ ዋጋ የከፈለም የለም። ግን ያንን ሁሉ ዋጋ የከፈሉት ዛሬ ተገለው ከፖለቲካውም ከሁሉም ነገር ወጥተው የጠየቁትን ሁሉ ሳያገኙ ነው። እንደውም ዛሬ ነገ ጥያቄያችን እንመለሳለን ብለው አንዳንዶቹ በተስፋ ሌሎቹ ፉሊ ፍሌጅ ወደ ሆነው ወደ ትግል አውድማ ተመልሰዋል ማለት ነው። ይህን ሁሉ ያመጣው ምንድን ነው? አንደኛ የተስፋ ጭላንጭል ብቻ እያዩ መኖር፣ ሁለተኛ ደግሞ የጠየቁትን ነገር
ተመልሷል ወይ አልተመለሰም ብለውን 1 2 3 4 ብለው ቆጥረው የተመለሱትን ተመልሷል ያልተመለሱት ደግሞ ቀርቷል ብለው ትግሉን ያለመቀጠል ነው ይሄን ሁሉ ችግር የሚያመጣው። በተለይ እነዚህ የህዝብ አንቂዎች ኡስታዞች አክቲቪስቶች የፖለቲካ መሪዎች በዚህ ጋር ትልቅ ችግር አሳይቷል። በኦሮሞ በኩልም ብትል በሙስሊሙ በኩል ምንም ነገር ሳይገኝ የመጅሊሱ ጉዳይ ኢሹ ትልቁ አንኳር ኢሹ ነበር። ያ ሁሉ ዋጋ ተከፍሎ ቀደም ዚያላስቶታ ይህ መጅሊሱ ሁሉ ነው ያልዛካው አይደለም ሌላ ነገር አይደለም የዘመናት ሌሎች ችግሮች የመጅሊሱ ሁሉ ነው መብት እስከም ድረስ መብት ያላገኘው የሙስሊሙ መጅሊሱ ጉዳይ ውስጥ ሁሉ ነው ካድሬዎችና የደህነት መስሪያ ቤት እጁን ያስገባ የሚፈልገውን የሚያደርገው። ይሄ የሙስሊሙ ማህበረሰብ ከእንደገና ወደ ትግል ለመመለስ የሚያስፈልገውን ሁሉ ለማድረግ ኡስታዞችን ደግሞ መንግስትን ቻሌንጅ ለማድረግ እንደውም የዛሬውን የአደባባዩን ጉዳይ መጠበቅ አልነበረባቸው። ብዙ ነገር ነው የሆነው። ግን ምንድን ነው የሆነው? ሰልፊሽነሱ አለ ሁሉም ጋር ሙስሊሙም ጋር አለ ኦሮሞም ጋር አለ ክርስቲያኑም ጋር አለ እንደዛውም ክርስቲያን ፕሮቴስታንቱም ጋር አለ ይሄው አባገዳዎችም ጋር አለ። እዛ ውስጥ አሁን ያለው ምንድነው? አንዳንዴ ስታስብ ስታየው ምንድነው? ሰዎች የሚመሩት ሰዎች ወደፊት የሚመጡት ለራሳቸው ጥቅም ነው ወይንስ በርግጥ የህዝብን ጥቅም ከግብ ለማድረስ ነው የሚለው ራሱ አንዳንድ ጥያቄ ሆነባል። ቢኮዝ ለህዝብ ከሆነ እንዴት ነው መሃል መንገድ ላይ ኦኬ አሁን ሁሉ ነገር ሆኗል ብለ ህዝቡን የምታቆሙ? አንተ እኮ ነው እንቅፋት ሆንክባቸው እንጂ ህዝቡ ተሟልቶልኛል ሁሉም ተመልሷል ብሎ ወደ ቤቱ አልገባም። እንደውም እስካሁን ድረስ አንዳንዶች ሲንጫጩ በተለይ በሙስሊሞች ጉዳይ ሌሎች ችግሮች ይሄ የመጅሊሱ ጉዳይ ብቻ አይደለም። ስንት መስጂድ ነው የተቃጠለው ኢትዮጵያ ውስጥ ባለፉት 2 ዓመታት? በኢህአዴግ ጊዜ ያለው ነው በኢህአዴግ 1.0 ዶክተር ፕሮፌሰር መረራ እንደምለው በዛኛ ውስጥ ያልሆነው ያህል ነው መስጂዶች በየቦታው የተቃጠሉት። አዲስ አበባ ውስጥ ራሱ ስንት ቦታ ነው ቻሌንጅ ሲደረግ ነበረው መጅሊስ ፍለፊት መስጂድ ፍለፊት ወጥተው መንገድ እየዘጉ ምናምን እያደረጉ ትንኮሳው አንድና ሁለት አልነበረም። አሁን ይሄ የመጨረሻው ያ ሁሉ ነው የልብ ሰጥቷቸው ገፍቶ ኢድን ሁሉ ወጥተው አንድ ቦታ ላይ እንዳናከብ እስከማድረግ ደረጃ የመጡት ማለት ነው። ሶ ምንድነው መደረግ ያለበት? ጥያቄ ስንጠይቅ ጥያቄዎቹ ክሊር መሆን አለባቸው። ጥያቄዎቹ ደግሞ 1 2 3 4 5 ተብሎ መቆጠር አለባቸው። መልስም ተገኘ ሲባል ደግሞ እያንዳንዱ መልሱ የተገኘለት ቲክ ተደርገው ለዛው መልሱ መገኘቱን አክቲቪስቶች ወይ ደግሞ ኡስታዞቹ ብቻ ሳይሆኑ ማህበረሰቡም ራሱ መልሱ እንደተገኘ በተጨባጭ አይቶ አምኖ መቀበል አለበት። የቀራ ካለ የተመለሰው 1 2 3 የተቀራው 4 5 6 ተብሎ ትግሉ መቀጠል አለበት። ይሄ የሙስሊም ማህበረሰብ ያለበት ጫና ብዙ ነው ሺ ነው። ለምሳሌ አሁን ይሄ ስለመሰረታዊ ነገር እንደውም በዚህ በ21ኛ ክፍለ ዘመን ጥያቄ መሆን ስለማይገባው ነገር ነው ያወራን ያለው። አገሪቷ ኢትዮጵያ ስለሆነች ሁሉ ጊዜ ዓለም ላይ ተመልሶ ያለቀለትን ነው የምንጠይቀው። ብዙ ነገር ሁሌ የሚያሳዝነኝ ነገር ምንድነው ስለ ኢትዮጵያና ስለ አፍሪካ በተለይ ስለ ኢትዮጵያ ሲወራ ብዙ የኢትዮጵያ ህዝብ ይሄ የአፍሪካ ችግር ነው ምናምን ተብሎ በጥቅሉ ይነሳ አይደለም ይሄ የአፍሪካ ችግር አይደለም። አሁን ኦሮሞ ኢትዮጵያ ውስጥ የሚያነሳው የመብት ጥያቄ የአፍሪካ ችግር ነው። ብዙዎቹ የአፍሪካ ሀገራት ይሄንን ጥያቄ መልሰው አልፏል። አሁን እየተነሳ ያለው የሙስሊሙ ጥያቄ የአፍሪካ ችግር አይደለም። እንኳን የኢትዮጵያና ያህል ብዙ ሙስሊም ያለበት አይደለም ቀደም አንስቻለሁ ጥቂት ሙስሊም ያለበትም እንደዚህ አይነት መሰረታዊ ጥያቄ ላይ መልስ ከመለሱ በጣም ቆይቷል። ኢትዮጵያ ናት በጣም ወደ ኋላ የቀራችው። ሶ ምንድነው መደረግ ያለበት? የሙስሊም ጥያቄ ገና ብዙ ነው ያለው መሰረታዊ ቤዙ ላይ ያለ ነው። ከዛ በኋላ የመንግስትስ የስልጣን ክፍፍል እኮ ይሄ ምንም የሚያሳፍር ነገር አይደለም። አገሪቷ የጋራ እስከሆነች ድረስ ሙስሊምም የተማረ እስካለው ድረስ ሙስሊምም በዛ አገር ውስጥ ገንቢ ሚና ለመጫወት ፍላጎት እስካለው ድረስ ገና የስልጣን ሽግሽግ በኦሮሞዎች በኦሮሞ በኩል ይሄን ሁሉ ነው የምናነሳው። እንደዚያውም በሙስሊምም በኩል ለምንድን ነው 18 ወይ 17 ክርስቲያን ሚኒስትሮች ኖሮ ለምንድን ነው 2 እና 3 ሙስሊም ብቻ የሚሆነው? እንደው ይሄ ጀስቲስ ጉዳይ ከሆነ ያ ቦታ ለሙስሊም አይገባውም? ሙስሊምስ ልክ ሌሎቹ እንደሚያደርጉት ሙስሊምስ እዛ ቦታ ቢበዛ ወይ እኩልስ ቢሆን? ብዙ ጥያቄ ነው ያለው እዛ ውስጥ። አዲስ አበባ ውስጥ ለምሳሌ ካየው ቸርች የሚይዘው መሬትና በዚህ ነገር ላይ እንደውም የሆነ ጊዜ የሆነ ጥራት ለማድረግ ሁሉ ሙከራ አድርጋለሁ ዝም ብሎ እንደው
ነገሩ የሆነ ኢንትሪጊንግ ስለሆነ አንድ የቸርች ቦታ አርሰባውስ አሁን ለምሳሌ ዲያቆን ዳንኤል የሚያነሳው ምንድነው? ዝም ብሎ ጎጆ ሁሉ ይሄ ዝም ብሎ መስገጃ የ15 ሰው መስገጃ የ20 ሰው መስገጃ ሁሉ እየቆጠረ አርሰባውስ መስጊድ በስተው አይደል? አርሰባውስ ያለው አንዱ ገብርኤል ብቻ ያዘው ራጉኤል ብቻ ያዘው መሬት ወደ መስጊድ ብለውት ተሸሽሮ ማለት ነው። አሁን ይሄ መስጊዶች አሉ ተብሎ በሚቆጠረው ስንትና ስንት መስጊድ ነው የሚሆነው? ብዙ ብዙ ኢንጀስቲስ ነው እዛ ሀገር ያለው። የመስጊድ ጥያቄ ስነሳ በፍጹም አይነሳም። ወይ ጭቅጭቅ ነው ወይ ክልከላ ነው። የቸርች ሲሆን ደግሞ ቸርች የሆነ ጽላት ወረደ ምናምን ተብሎ ራሱ ስንት ስንት መሬት ነው ሲወሰድ የነበረው በዚህ ባለፈው 2-3 አመታት። ብዙ ችግር ነው ያለው። ይሄ ችግር ለሙስሊም ማህበረሰብ እንድመለስ ከተፈለገ ህዝቡም ጥያቄውን መጠየቅ አለበት። ጥያቄዎች ተጠየቁ እንጂ ምንም አልተመለሱም። በተለይ ደግሞ መሪዎቹ ኡስታዞቹ የህዝብን ጥያቄ አንግባችሁ ተረስታችሁ መሃል ላይ አደረሳችሁ ነው የቆማችሁት። ጥያቄዎቹ ከዳር መድረስ መልስ ሊያገኙ ይገባሉ። መንግስት እናንተ እንደምትሉት በእሽሩሩ በመናምን የሚሆን ሲስተሙ ሁሉ በሙሉ ተጣልፏል። ትግል ብቻ ነው የሚያዋጣ ነው ምለው አብዲ። ታንክ ዩ በጣም አመሰግናለሁ ነስሩ። እንግዲህ ሰዓታችንም አሁን አልቋል። እስቲ ዚያድ በሶስት ደቂቃ ውስጥ ምናልባት ፋይናላይዝ አድርግልን። ኦኬ፣ አመሰግናለሁ። አብዛኛውን ነገር ነስሮ በሰፊው ስለሄደበት ብዙም የምለው ነገር አይኖርም። እንግዲህ ብለናል፣ አማራጭ ኢትዮጵያ ውስጥ አማራጭ የሌለው ነገር ቢኖር ለእኛ ሳይሆን ለሀገሪቷ ለኢትዮጵያ ሲባል እኩልነት አማራጭ የለውም። ሃይማኖቶችን ማክበር አማራጭ የለውም። የሰዎችን ቋንቋ ማክበር አማራጭ የለውም። ዳስ ዘ ቤዚክስ፣ በቃ መሰረታዊ ነገር ነው። አሁን ካለንበት ደረጃ ወደፊት ትንሽም ቢሆን ወደፊት እንራመድ ካለን እነዚህ ነገሮች ግዴታ ናቸው። ይሄ ህገ መንግስትን አፍርሼ ምናምን ክልል አፍርሼ ቋንቋ ደምስሼ ምናምን ይሄ ቅዠት ነው፣ ቅዠት ነው። ላሳካም ከተባለ የኦሮሞን ህዝብ ጨርሰ፣ የሲዳማን ህዝብ ጨርሰ፣ አፋሩን ሶማሌውን ጨርሰ ነው የሚሆነው። ያ ደግሞ ሚሽን ኢምፖሲብል እና እኩልነት አማራጭ የሌለው ሁላችን ኢትዮጵያውያን የሆነ በሙሉ እዚህ ላይ ፎከስ አድርጎ ቢሰራ የተሻለ ነው የሚል ሀሳብ ነው ያለኝ። አንተ ካነሳኸው ነጥብ አንጻር እውነት ነው በጣም አብዛኛዎች የተከፉበት ነገር ቢኖር እንግዲህ የድምጻችን ይሰማ ትግል ሲደረግ በነበረበት ሁኔታ ጊዜ አክቲቭሊ ስናየው ነበር እና ስናየውም በምንችለው መጠንም ስንካፈልበት ነበር እና ሁሉም ኢትዮጵያዊ ከሁሉም አቅጣጫ ዊዛውት ኤኒ ዲፍረንስ ሲታገል ነው የነበረው፣ ሲሞት ነው የነበረው፣ መስዋዕትነት ሲከፍል ነው የነበረው። በዛን ጊዜ ሲመሩ የነበሩ ሰዎች እንግዲህ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መጥተው ከተለቀቁ በኋላ የምታየው ነገር አለ፣ ክፍተት ታያለ። የምታየው ክፍተት ምንድን ነው? ወጥ የሆነ ሊደርሺፕ አለመስጠት፣ ወጥ የሆነ አቋም አለመያዝ። ቤዚካሊ ከተነሱት ጥያቄዎች በዛን ጊዜ ለምሳሌ የተነሱት ሶስት ጥያቄዎች ነበሩ፣ ፋንዳሜንታል ኩዌስችንስ የምትላቸው ማለት ነው። አንዱ ሪሊጂየስ ፍሪደም ነው፣ ቤዚክ የምትለው ነገር ማለት ነው። እና ነገሮችን ከዛ አንጻር መዝኖ ቅድም ነስሮ እንዳለው ተመልሰዋል ወይ፣ የመመለስ ትክክለኛ ጎዳና ላይ እየሄድን ነው ወይ የሚለውን ነገር እያዩ እየመዘኑ ወጥ የሆነ እንደ ያኔ ፎክስድ የሆነ ሊደርሺፕ እንዳልሰጡ ግልጽ ነው። ምናልባት እኛ እንትን ማነሳው ነገር አለ። አሁን የኦሮሚያ ክልል ላይ አንዳንዴ ሰዎች የሚያነሱብን ጥያቄ አለ። እናንተ የኦሮሞ ስልጣን ላይ አለ፣ ለምንድን ነው እርስ በርስ ከምትጨቃጨቁ ለምንድን ነው ተስማምታችሁ ወጥ የሆነ አቋም ይዛችሁ ሀገሪቷንም አረጋግታችሁ ኦሮሚያንም አረጋግታችሁ ኢትዮጵያንም ለምን በተረጋጋ መልኩ እንድትመራ አታደርጉም? ጀዋርስ ምንድን ነው ችግሩ? ለምንድን ነው የሚጣላው? የሚል ነገር ያነሳሉ ብዙ ጊዜ። ይህን የሚያነሱት ፈንደሜንታል የሆነ ችግር ፈንዳሜንታል የሆነ ዲፍረንሱን ካለመረዳት የሚመጣ ነው። እነ ጀዋር እና መሰል የፌዴራሊስት ኃይሎች የምንላቸው ሰዎች ሲያራምዱት የነበረው አቋም ምንድን ነው? ሲታገሉ ማለት ነው። ሲታገሉ ቤዚክ
ኢሹዋቸው ምንድነው? ኢትዮጵያ እንደ ሀገር ለመቀጠል አምጥተን ኢትዮጵያን አንድ አድርገን ኢትዮጵያዊነትን አጨብጭበን የትላንትን ታሪክ አጨብጭበን ገናና ነው ብለን እያስመሰለን ምኒልክ ጀግና ነው ይያለን ወይ ኃይለ ሥላሴ ጀግና ነው ይያለን ከሱ ምን ማረው ምናምን ይያለን እያስመሰለን ሳይሆን ወነታውን ተነጋግረን ለሁላችንም የምትሆን ለአማራውም የምትሆን ለኦሮሞውም የምትሆን ለጉራጌውም የምትሆን ሀገር እንገንባ ያንን ለማድረግ ደግሞ ቁጭ ብለን እንነጋገር የሚል አይዲዮሎጂ ነበር ሲያራምዱ የነበሩት ነገር ግን ያንን የማይፈልገው ኃይል ኦሮሞ ውስጥ ነው ማለት ነው ሜሊ በጠቅላይ ሚኒስትር አብይ አህመድ የሚመረው ይሄ ኦሮሞነት የምትሉት ነገር አማራነት የምትሉት ነገር ግራጁዋሊ መጥፋት ያለበት ነገር ነው አቮይድ ልናደርገው የሚገባ ነገር ነው የሚል አስተሳሰብ ነው ያላቸው እነሱ ይሄ ፋንዳሜንታል የሆነ ዲፈረንስ ነው ይሄ ፋንዳሜንታል የሆነ ዲፈረንስ ስላለ ልዩነቱ ሄዶ እንግዲህ አታግለው ስልጣን ላይ ያወጡ ሰዎች ታስረው ዛሬ በጣም በሚያሳፍር ሁኔታ የታገሉ የፖለቲካ ፓርቲዎች ተደፍተው ትላንት እና አብይ አህመድ ከኢህአዲግ ጋር ከህወሓት ጋር አብሮ ሲሞዳመዱ አብሮ ሲበሉ አብሮ ሲጠጡ የነበሩ ሰዎች የለውጥ ሐዋርያ ሆነው ጀግና ሆነው አሻጋሪ ሆነው ታጋይ የነበሩ ሰዎች ደግሞ ዛሬ ተሰድበው እስር ቤት ገብተው እነሱ በሌሉበት እነሱ ተገፍተው የቅርጫ ዝግጅት ላይ እንገኛለን ማለት ነው የኢትዮጵያ ሙስሊም ሊደሮች የመፍቻ ፈላጊ ኮሚቴውን ብለው አሉ የተባሉ የሀገር ሽማግሌዎችን በላቸው ዑለማዎችን በላቸው የሃይማኖት አስተማሪዎችን በላቸው ፈንደሜንታል የሆነ የህዝብ ሙስሊሙን ጥያቄ ከዛ አንፃር መፈተሽ ነበረባቸው ከተነሱ ጥያቄዎች አንፃር 3 አመት ነው የኢትዮጵያ መጅሊስ ዛሬ ነጻ ተቋም ሆኗል ወይ ሃይማኖት በሃይማኖት ጉዳይ መንግስት አልቃ እየገባ አይደለም ወይ? ወደ ኢትዮጵያ ውስጥ ሙስሊም ኢኩል ከሌላው እንደ እኩል ዜጋ ይታያሉ ወይስ? ፋንዳሜንታል የሆነ ነገር ስታይ እነዚህ ነገሮች ባልተመለሱበት የለውጥ መንግስት ይመረጥ የለውጥ መንግስት አብሮ አንብተናጀ መልኩ መሄድ አንዳንድም ደግሞ እንደምናየው እየተፈጠሩ ያሉ ችግሮችን አይቶ እንዳላዩ የመሆን አዝማማዎች በሰፊው ሲስተዋሉ ነበር እንዳላችሁት ሼኮች ሞተዋል መዚዶች ተቃጥለዋል እና ብዙ ነገሮች ናቸው ይሆኑ በጣም የሚያሳፍሩን ባለፈው ወሎ ላይ ሆነቁ ኢማም ገለው አንድ ኢማም ገለው ሙስሊሙ እንዲነሳ ማለት ኢግናይት ማድረግ ስራ በተሰራው ማለት ጠቅላይ ሚኒስትር አብይ እኮ ማለት ነው ሙስሊሙ ቢገደል ሼኮው ቢገደል እሱ ቢገደል ወሙ ቢገደል እኮ ማለት ወጥቶ አንድ የሐዘን መግለጫ አይናገር ከታዘባችሁት ማለት ነው ከአህዳውያኑ ካምፕ የሆነ ነገር ከተፈጠረ ግን ቀድሞ የሚጽፈው እሱ ነው። ቀድሞ የሚናገረው እሱ ነው። ምክንያቱም የልብ ትርታው እዛ ስፍር ስላለ ማለት ነው። የፖለቲካ ትርታው እዛ ስፍር ስላለ ማለት ነው። ከዛ አንፃር እኔ አሁን የሙስሊም መሪዎች መሐከል የማየው ነገር ምንድን ነው? ምናልባት የእኛ የፌደራል ኃይል የምንለው ምናልባት እነ ጀዋር እነ በቀለ ምናምን እንደዚህ የኦሮሞ ፌደራሊስት ምናምን እንደዚህ የሲዳማ ምናምን የምንለው ነገር የማይዋጥላቸው ይሆን ይችላል በእርግጥ የብሔር ፖለቲካ ብሎ የሚያስቡ ሊሆኑ ይችላሉ። ኢትዮጵያ ውስጥ የብሔር ምናምን በብሔር መካ ምናምን መወገድ አለበት ብሎ አንዳንድ ጊዜ ከአይዲዮሎጂ መነጫል። ሼክም ብትሆን የሃይማኖት አስተማሪም ብትሆን የራስ ሆነ የፖለቲካ አይዲዮሎጂ አለ። እና የአብይ ጠዋት ማታ የሚያንቆለጳጳሳት ኢትዮጵያ በቃ ድሪም የሚያረጉት ኢትዮጵያ ልትመስላቸው ትችላለች። አትፈርግባቸው። ነገር ግን ምንስ መደገፍ ችግር የለውም ይደግፉ የሆነ ፖለቲካ አስተሳሰብን መደገፍ ችግር የለውም ይደግፉ ነገር ግን ሪያሊቲን እንደ ህዝብ መሪ እንደ ህዝብ ተወካይ ሪያሊቲን ግን መሸሻ አስፈልግም እርግጥ እነዚህ የሃይማኖት አባቶችን የገዳ አባቶችን ታዋቂ ግለሰቦችን የመጠቀም እነሱን የመግዛት አካሄድ የመንግስት አካሄድ ነው ይሄ የኢንቴንሽናል ሰሩ የነበሩበት ነው በተለይ ከምርጫው ጋር ተያይዞ ምርጫው ላይ ብልጽግናን ወክለው እንዲሳተፉ ጫና ሁላ ሲደረግ ነበር ለመና ጫና እነሆ ብዙ ነገሮች ሲደረጉ ነበር ያው የምታውቁት ነገር ነው አንዳንዶች እንደውም አናውንስ ተደርገው ወከለ ብልጽግናን ወክሎ እዚህ ዞን ላይ ወዳደራል ተብሎ ከዛ በኋላ አይ እኔ ብልጽግናን ወክያል ወዳደርም በግሌን ወዳደር እስከ መባል ተደርሷል ማለት ነው እና ለህዝብ ጥቅም ሲባል
የህزب ሙስሊሙን አንድነትም ለመጠበቅ ሲባል የህزب ሙስሊሙን ጥያቄ እንዲመለስ ለማድረግ ማንሳር ወጥ የሆነ አመራር ተግባቦት ያለው አመራር የሚናበብ አመራር ፖለቲካን ወደ ጎን ትቶ ኡነታን ቢጋፈጥ አመራር አሁንም ቢሆን ማኖር አለበት የሚል አስተሳሰብ ነው ያለኝ። የዛሬው ቀን እኔ አይን ገላጭናት ይየማሰው ምክንያቱም ዛሬ ያየሁት ምንድነው በተለምዶ የብልጽግናን አካሄድ የሚደግፉ ምትላቸው የባለፈው የኮሚቴ አመራር ሳይቀሩ በግልጽ ምሬታቸውን የተናገሩበት አካሄዱን የኮነኑበት ቆም ተብሎ መታየት ያለበት ነገር እንዳለ ያሳዩበት ሁኔታ ነው ያለውና ይሄ አንድ በጎ ነገር ነው ለማለት ነው ፈልገው እንዳጠቃላይ መናገር መፈልገው ነገር ግን እኔ እንግዲህ በተለያየ ደረጃ ሁላችንም ኢትዮጵያ ውስጥ የሚሄድ የተለያየ አካባቢዎች የሚሄድ እንደላል እንተናል ከሀገርም ወጥተናል እንተናል እንግዲህ ዛሬ እዚህ እኔ ያለሁበት ቦታ ልትሰግድ መጣ መስጊያ ቦታ ከሆነ ቤተክርስቲያን አጠገቡ ካለ ቤተክርስቲያኑ ቤቱን ይሰጣል ስገድበት ብሎ ማለት ቤተክርስቲያኑ ስገድበት ብሎ የሆነ ስራ ቦታም ሆነ ልሰግድ ነው ካልካቸው በጣም ይገርማል በቃ አድቫንስ ነው ያውት ያን ነገር ዜጋ ነን ይያልክ እንግዲህ እኛ ምናወራው ስለማናቀው ሰው እኛ ያን ነገር ዜጎች ነን ይያልክ የኢትዮጵያ የፍቅር ተምሳሌ የመቻቻ ተምሳሌ ያ አንድም ይያለቀ ፕሮፖጋንዳ መታመጣው ነገር አይደለም ኡነታውን መጋፈጥ መቻል አለብን በቃ እኩል ነን ወደ ኋላ ሊበልሰን የሚፈልጋ ካልካለ አትችልም ክሊር ከተቆል አትችልም እንዴ ዛሬ እኮ ዛሬ 30 አመት ላይ አይደለም ያለ ነው ዛሬ የተማረ መብቱን የሚያቅ ግዴታውን የሚያቅ ለሀገር ምን ማድረግ አለብኝ የሚለውን ነገር የሚረዳ በፕሮፖጋንዳ የማትሸመግለው ትውልድ ነው ይሄንን ትውልድ አፕሮች ማድረግ የምትችለው የኢትዮጵያን ህዝብ ብሄር ብሄረሰቡን አፕሮች ማድረግ የምትችለው አእምሮ ውስጥ በፈጠርከው የቅዠት ሀገር አይደለም እቺ አእምሮአችሁ ውስጥ የፈጠራችሁት የቅዠት ሀገር ለምን እንቅልፍ ትነሳችኋለች አትንሳችሁ የማትሆን ነገር ስለሆነች ማለት ነው በቃ እኔ ኢትዮጵያዊ ነኝ ለሙስሊሙም ለክርስቲያኑም ኢቭን ቅድም እንደተገለጸው ሃይማኖት ለሌለው ለሱ ሃይማኖት ብዬ ብቻ ሳይሆን ለራሴ ሃይማኖት ስል እኔ ያላከበርኩት እኔ ሌላን ሃይማኖት ሳላከብር ራሴ የኔ ሃይማኖት እንዲከበር አልፈልግም ሰማራይዝ አርግልኝ ዚያዶ አመሰግናለሁ እንደ አጠቃላይ ያው አብዛኛውን ነገር ሰማራይዝ እና ለማሳጠር ያክል ያው ሁሉም አይኑን ቢገልጽ ጥሩ ነው የሚል ነገር ነው ያለ የዲሴፕሽን መንገድ የመወሻሸት እና ደፍቄ የበላይ ሆናለሁ የሚለው አካሄድ አዋጭ አይደለም እንደማይሳካኛ 100% እርግጠኛ ነኝ ባትለፉ መልካም ነው እንግዲህ ያው የድሉን ላላገኝ እንችላለሁ ኢትዮጵያ ሙስሊሞች መልካም የኢድ በዓል እንዲሆንላችሁ መኛለሁ ያው ከጥቂት ቀናት በኋላ ኢድ ይካሄዳል ለማለት ፈልጋለሁ አመሰግናለሁ ነው በጣም አመሰግናለሁ ሰዓት ስላለቀ ነው በጣም ጥሩ ነጥቦችን ያነሳው ዚያዶ ያው እናንተ ሁሉንም ነገር ተቅሳችሁታል አብይ ኢትዮጵያ አትፈርስም ብሎ ስለፎከረ እና ደመቀ መኮንን ብራኑ ነበራ ሴራስ ስለሸረቡ ታየን እንዳስ ለተሳደበ አይደለም ኢትዮጵያ የምትቀጥለው ኢትዮጵያ የምትቀጥለው የብሔር ብሔረሰቦችን እኩልነት የሃይማኖትን እኩልነት ጠብቀ ዲሞክራሲያዊ ስርዓት አስፈነ ሀገሪቷን በተገቢው መልኩ ስታስተዳድር ነው ብልጽግና ደግሞ ያንን እድሉን አበላሽቷል አሁን ህዝቡ ተወያይቶ ለዛች ሀገር የሁሉም መብት የሚከበርባት ሀገር እንድትኖር ማድረግ እስካልተቻለ ድረስ እንግዲህ ይህ ምስቅልቅሉ የሚቀጥል መስሎ ነው የሚታየኝ እንግዲህ አድማጭ ተመልካቾቻችን የዛሬው ውይይታችንን በዚህ እንቋጫለን በብልጽግና የሃይማኖት እኩልነትና ወቅታዊ ሁኔታዎች በሚል ርዕሰ ጉዳይ ከኔ ጋር የተወያዩት ነስሩ ሐሰን ከኒዘርላንድ እንዲሁም ዚያድ አብዱሌ ከኖርዝ አሜሪካ እኔም አብዶ ቃዲ አባጀበል ከጀርመንን ስለዳመጣችሁን ስለተከታተላችሁን ከልብ ያመሰግናለን በዚሁ እንሰናበታችኋለን።